ክርስቶስ እንዴት ነው በእኛ የሚኖረው? እምነት ራሱ የሚሰራው በመንደር ነው? በፍቅር ነው የሚሰራው። ከፍቅር ውጭ ስትሆኑ የክርስቶስ ህልውና በእናንተ ውስጥ አይሄድም፣ ግን ህልውናው አይታወቃችሁም። ስለዚህ ዓለምን የሚወድ የእግዚአብሔር ፍቅር በሱ ውስጥ የለም። በነገራችን ላይ ዓለምን የሚወድ በአጠቃላይ የወንድሞችን ፍቅር የለውም። አሁን እግዚአብሔር ደግሞ ከመንፈሱ ምን ስላለን? ስለሰጠን እርሱ በእኛ እንዲኖር እኛ በእርሱ እንድንኖር በዚህ ምን እንላለን? እናውቃለን። የሆነ ቤተ መቅደስ ያስቀመጥነው ጌታ አይደለም ያለን። የሆነ ቦታ ስንንጎዳጎድ ቆይተን እየተሸማቀቅን አንመጣም። አብረን ኢንጆይ የምናደርግ፣ አብረን የምንራመድ፣ አብረን የምንወጣ፣ አብረን የምንገባ፣ አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ የሚገባ፣ አብሮ የሚ ስሙ ይባረክ። አሜን ነው ወይ? አሜን። ሃሌሉያ። አሜን። ክርስቶስ ደግሞ ባንተ ይኖር። ክርስቶስ ባንተ ይኖር በሉት። አሁን ጎናችሁ ያለው ሰው ሃሌሉያ። Let Christ live in you, dwells in you. ጌታ ስሙ ይባረክ ይሁን። የምንሰማቸው ቃሎች አዲስ ላይሆኑ ይችላሉ፣ ግን በመንፈስ ቅዱስ መረዳት ወደ እናንተ ከደረሰ ግን አዲስ ይሆናል። ለምን? ተግባራዊ ስለሚሆን፣ ስለምትተገብሩት፣ ስለምትኖሩበት። ፈውስ፣ ድንቅ፣ ታምራት ወይም ሌላው ቅድስና፣ ፍቅር፣ ምህረት፣ ርኅራኄ፣ ቸርነት፣ በጎነት፣ እነዚህ ሁሉ ክርስቶስ በእኛ ሲኖር የሚገለጡ ናቸው። ክርስቶስ ግን እንዴት ነው በእኛ እንዲኖር ምንፈቅድለት? ክርስቶስ እንዴት ነው በእኛ የሚኖረው? ልክ ነው። ጌታ ኢየሱስን ስንቀበል እሱን አይደለም እያልኳቸው ያለው፣ ጌታ ኢየሱስን ስንቀበል ጌታ ኢየሱስ ክርስቶስ ወደ እኛ ውስጥ ገብቷል፣ መኖሪያውን በእኛ አድርጓል። ነገር ግን እንዴት ነው የሚኖረው ከእኛ ጋር? እንዴት ነው ከእኛ ጋር ኑሯችን የሚኖረው? እና በማለዳው አንድ ነገር ብዬ ነበር፣ በክርስቶስ ሆነን ሰማይ ተገልጦልናል፣ እግዚአብሔር ተገልጦልናል፣ በእግዚአብሔር ታይተናል። ክርስቶስ ደግሞ በእኛ ሲሆን በዚህ ምድር እሱ ይታያል፣ እሱ ይገለጣል። ጌታ ስሙ የተባረከ ይሁን። እኛ መታያዎቹ ነን፣ መገለጫዎቹ ነን። When he lives in us, when we live in him, በእሱ ደግሞ እኛ ስንኖር እሱ መታያችን ነው፣ እሱ መገለጫችን ነው። ጌታ ስሙ የተባረከ ይሁን። ያለመሸማቀቅ በድፍረት በአብ ፊት ቆመን የምንታየው ጌታ ስሙ ይባረክ፣ እኛ በክርስቶስ ሆነን ነው። ከኔ ጋር ናችሁ? በዚህ ምድር ደግሞ ሳንፈራ፣ ሳንደነግጥ፣ ሳንሰጋ፣ ኢኮኖሚ ይጥለኛል፣ ያኛው ይመጣል፣ ጦርነት ያፈልሰኛል፣ ይሄና ይሄ መጥቶ እንደ ጉድ ያረገኛል ሳንል በዚህ ምድር ላይ የእግዚአብሔርን በጎነትና ቸርነት የእግዚአብሔርን ማዳንና ኃይል እያወጅን እንድንኖር የሚያደርገው ደግሞ የእርሱ በእኛ ውስጥ መኖር ነው። ጌታ ስሙ ይባረክ። የሱ በማን ውስጥ መኖር? በእኛ ውስጥ መኖር። ክርስቶስ በዚህ ዓለም በእኛ ውስጥ ነው፣ ከኛ ጋር ይኖራል። ጌታ ስሙ ይባረክ። ጌታ ኢየሱስ እንደዚህ ያላቸው ደቀ መዛሙርቱን እንደዚህ ያላቸው ታስተውሳላችሁ አይደለ? ሂዱ ለፍጥረት ሁሉ ወንጌልን ስበኩ አለ። እስከ ምድር ዳርቻ ድረስ ማለት ነው። ለፍጥረት ሁሉ እነሆ እስከ ዓለም መጨረሻ እኔ ከማን ጋር ነኝ አላቸው። አላቸው ሳይሆን አለን ልበል። ለምን? ዓለም ገና አላለቀም። ስለዚህ እኛን ይጨምራል። ጌታ ስሙ የተባረከ ይሁን። ሂዱ አለ። ሲናገር ደቀ መዛሙርቱን በተኩላዎች መካከል እንደ በግ ልካቸዋለሁ። አይፈራም እንዴ በግን በተኩላ ውስጥ ሲልክ? ነገር ግን እኔ ልኪያችሁ አልቀርም፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ማርቆስ 16 ደግሞ ሲናገር ምን ይላል? ለሁሉ መዳን የሆነውን ወንጌል በእጃቸው ላከው፣ እነሱም ወጥተው በስፍራ ሁሉ ሰበኩ፣ ጌታም ከነሱ ጋር ይሰራ ነበር፣ በሚከተሉትም ድንቆችና ታምራቶች ቃሉን ያጸና ነበር። ላካቸው፣ አብሯቸው ግን ይሰራ ነበር። ማለት አብሯቸው ይኖር ነበረ፣ አብሯቸው ይኖር ነበር። ጳውሎስ ወንጌል ሊሰብክ ሄዶ ብዙ መከራ ደረሰበት፣ ግን ምን አለ? ጌታ በጎኔ ቆሞ አበረታኝ አለ። ማለት አብሮት ይኖር ነበረ፣ አብሮት ይኖር ነበር፣ አብሮት ይኖር ነበር። ስለዚህ እንዴት ነው ክርስቶስ
ከኛ ጋር አብሮን የሚኖረው የማታውቁት አይሆንም በያስባለሁ። ነገር ግን ኦ ይሄ ብቻ ነው ወይ? ሌላ ምስጢር የለም። አንድ አንድ ጊዜ የሚደረገውን ነገር ስታዩ ሌላ ምስጢር ያለ ሊመስላችሁ ይችላል። የሚደረገውን ነገር ሁሉ ስታዩ ምስጢሩ እዚህ ቆመን ምናወራው ነገር ብቻ ነው። ሌላ ምስጢር የለም። ጌታ ስሙ ይባረክ። ምንም ምስጢር የለም። ከዚህ መጋረጃ በኋላ ግድግዳ ነው ያለው። ቤትም ደግሞ ብትመጡ እንደዚሁ፣ ምንም ቢሮም ብትሄዱ እንደዚሁ ነው። ምንም ሌላ ምስጢር የለውም። ጌታ ስሙ ይባረክ። ምስጢሩ ምናወራው ነው። ከቀለለ ቀላል ነው ማለት ነው። እንደኛው ስብስብ ነው እንጂ ምን ፈልገው አትበሉ። ከቀለለ ምንድነው ማለት ነው? ቀላል ነው። እታች ሊሊስ ዘመር ኑሮዬን ቀላል አርገህልኛል። አሜን። ቀላል ነው። በጣም ቀላል ነው። ግን ቃሉን የምር ማመን ነው። አሜን። ስታነቡት በቃ የምር ማንበብ። እየሰማችሁ ነው? በቃ የምር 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 አንብቡት። እንደ ብላችሁ አትለፉት። ይናገራችኋል። ድምጽ ነው። በቃ ምስጢሩ እሱ ነው። ስለዚህ ሌላ ቃል ፍለጋ፣ ሌላ ቆፈራ፣ ጸጉር ስንጠቃ አንሄድም። ጌታ ስሙ ይባረክ። እና ልዩ ልዩና አዳዲስ ነገር ለእናንተ ለማሰማት አንፍጨረጨርም ማለት ነው። የሚሰራ እውነት እንነግራችኋለን። ካመናችሁበት ይሰራላችኋል። ጌታ ስሙ ይባረክ። ከዛ ሲሰራ ስታዩት ይጣፍጣችኋል። ይጣፍጣችኋል። እንደሚሰራ አንድ ነገር የእግዚአብሔር ቃል ረሃብ በውስጣችሁ የሚመጣው ወይም ለእግዚአብሔር ቃል ክብደት መስጠት የምትጀምሩት ማሰራት ስትጀምሩ ነው። እያንዳንዱ የእግዚአብሔር ቃል ሲሰራ በሕይወታችሁ ስታዩት ሁሉም ቃል ለእናንተ ውድ ይሆንባቸዋል። ዝም ብሎ እየተሰበክን እየሰማን በቃ እንሰማለን እንሄዳለን፣ እንሰማለን እንሄዳለን። ምን እንሰማለን? እንደ ራሳችን እንኖራለን። የብዙ ሰው ችግር ምንድን ነው? ይሰማል፣ ተመልሶ ግን ይኖራል። ያን የትናንትናውን ማለት ነው። ስትሰሙ አንድ ውሳኔ መወሰን ያስፈልጋል። ከሰማችሁት ነገር አንጻር አንድ ውሳኔ መወሰን፣ አንድ እርምጃ መሄድ፣ ቃሉን ማመን ያስፈልጋል። አሜን ነው ወይ? ያ ሲሆን ቃሉን ትቀምሱታላችሁ፣ እውነት መሆኑን፣ የሚሰራ መሆኑን። ከዛ በኋላ የእግዚአብሔር ቃል አሳዳጆች ትሆናላችሁ። ጌታ ስሙ ይባረክ። ጊዜ ልቆጥብና መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ በእኛ ውስጥ የሚኖረው በሁለት ነገር እንደሆነ ይነግረናል። አንደኛውን ላንብብላችሁ ከእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 14 የምታውቁት ቃል ነው፣ ግን ሲሪየስሊ እንድትወስዱት እፈልጋለሁ። እግዚአብሔር ስሙ ይባረክ። መጽሐፍ ቅዱስ ሲናገር ቃል ሥጋ ሆነ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። በእኛ ያደረው ቃል ነው ሥጋ ሆኖ በእኛ ያደረ የሚለው። አሁንም ክርስቶስ በሰዎች ውስጥ መኖሪያ የሚያደርገው በቃልነቱ ነው። ክርስቶስ በቃልነቱ በእኛ መኖሪያውን ያደርጋል። እስኪ በሉ ክርስቶስ በቃልነቱ በሉ እስኪ በእኛ ውስጥ መኖሪያውን ያደርጋል። ክብር ለጌታ ይሁን። ዮሐንስ ወንጌል ምዕራፍ 14 የሚነግረን ጌታ ኢየሱስ ራሱ ማለት ነው። ዮሐንስ አይደለም የሚናገረው፣ ጌታ ኢየሱስ ነው የሚናገረው። በጣም አስደናቂ ነው። ምዕራፍ 14 ያው እንደምታውቁት ዮሐንስ ወንጌል በጣም ከባድ ከባድ ነገሮች ያሉበት መጽሐፍ ነው። በአጠቃላይ ዮሐንስ የጻፋቸው መልእክቶቹም ወንጌሉም አስደናቂ ነው። እሱ ደግሞ ባይጽፍ ኑሮ ሶስቱ ወንጌላት ብቻ ቢሆኑ ትንሽ በጨለማ እንቀር ነበር። ነገር ግን ዮሐንስ አስደናቂ ነገር ጽፎልናል። ጌታ ስሙ የተባረከ ይሁን። ሲጀምር እንደምታስታውሱት ቁጥር 15 ብትጀምሩት ይሻላል ብዬ አስባለሁ። በእርግጥ 12ም ብትጀምሩ ሁሉንም ስታነቡ አስገራሚ ነው። ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እኔ ይህ ትእዛዝ ምንድን ነው ብዬ ብዙ ጊዜ ድሮ ትእዛዜን ጠብቁ ሲል የምረዳው መረዳት ትክክለኛ አልነበረም። ግን ትእዛዝን ሰጥቶናል። ምዕራፍ 13 ላይ ደቀ መዛሙርቱን አዲስ ትእዛዝ እሰጣችኋለሁ ብሎ ያቺ ትእዛዝ ምንድነች ነው የሚለው። እርስ በርሳችሁ ምን ትሉ ዘንድ? ትዋደዱ ዘንድ ይላል። እርስ በርሳችሁ
ዮሐንስ ደግሞ በመልእክቱ ምዕራፍ 3 ላይ ሲናገር ትእዛዝንም እንደሰጠን ይላል። ትእዛዛቶቹም ከባዶች አይደሉም። ትእዛዝን እንደሰጠን አንደኛው ትእዛዝ እርስ በርሳችን ምን እንል ዘንድ ነው ይላል? እንዋደድ ዘንድ ነው ይላል። ምዕራፍ 4 ላይ ደግሞ ስትሄዱ እርስ በርሳችን ብንዋደድ ወይም ደግሞ በፍቅር የሚመላለስ ሰው ቢኖር እግዚአብሔር በርሱ ይኖርበታል ይላል። ስለዚህ ትእዛዙ የመውደድ ትእዛዝ ነው ማለት ነው። ብዙ ጊዜ ክርስቲያኖች መጽሐፍ ቅዱስ አንባቢዎች ትእዛዝ የሚለውን የአዲስ ኪዳን ቃል በሚያነቡ ጊዜ ትዝ የሚላቸው 10ቱ ትእዛዛት ነው። እሱን አይደለም ጌታ ኢየሱስ ያለው። አዲስ ትእዛዝ ሰጣቸዋለሁ ብሎ በራሱ አንደበት ነግሮናል። ዮሐንስ ደግሞ በመልእክቱ እነዚህ ትእዛዛቶች ሁለት እንደሆኑ ነግሮናል። ጌታ ስሙ ይባረክ። ሁለቱ ትእዛዛቶች አንዱ ፍቅር ነው ብያለሁ። ሌላኛው ምንድን ነው? ማመን። በላከው ምን እንል ዘንድ? ማመን ማለት መደገፍ ማለት ነው። ምን ማለት ነው? መደገፍ ማለት ነው። ግራላችሁ እንደ ይሄ ነገር። ምክንያቱም ይሄ እኮ አሮጌው ሰው ትእዛዙን በጣም ነው የሚወደው። ትእዛዙ ይቀጠቅጠዋል ግን ይወደዋል። እውነት እኮ ነው። አሮጌው ሰው ወይም ሃይማኖተኛ ሰው 10ቱን ትእዛዛት በጣም ነው የሚወዳቸው ግን አይኖርባቸውም። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን ልኮ ፈጽሞታል፣ አድርጎታል ይላል። ጌታ ይመስገን። ስጋውያን ሰዎች ግን ትእዛዙን ይወዱታል በጣም ማለት ተለጥፎ ማየት ይፈልጋሉ። ግን ደግሞ ይሰባብሩታል ልበላችሁ። በቃ ድሮ መሰናክል ስንማር መጀመሪያ ቀን ላይ ምንድን ነው የምታደርጉት? መሰናክል የሚያስቀምጧቸው ነገሮች አሉ አይደለ? መኪና መንጃ ፈቃድ ስትማሩ ቁጭ ቁጭ የሚያደርጓቸው ነገሮች አሉ፣ ማስመሪያ። እና የመጀመሪያ ቀን ስትሄዱ ያንም ይሄንም ይሄንም ነው የምታተራምሱት። እና አሮጌው ሰው ወይም ስጋ ደግሞ 10ቱን ትእዛዛት ሲያገኛቸው እንደዚህ ነው የሚያተራምሳቸው። አትስረቅ፣ አትግደል፣ አታመንዝር የሚለውን ይመታዋል ሁሉንም። ግን ደግሞ ደስ ይለዋል በትእዛዛት ማለት ተለጥፎ በማየት ማለት። ስለ እሱ አይደለም ያወራው። እንደዚህ ስታደርጉ የኖራችሁ ሰዎች አሁን ምናልባት ደግሞ የሚሆንባችሁ ይሄ እየተተራመሰ ያስቸገራችሁ ስታቆሙት መልሶ የሚወድቅባችሁ ሰዎች ተውት። እሱን ምን በሉት ነው ያልኩ? እንዴት ትተውታላችሁ? በማመን በላከው ምን በማለት በማመን። ማመን እንዲህ ቀላል ነገር አይደለም። ኢየሱስ ነው ብዬ አምናለሁ ምናምን ብለን የምንጨርሰው የምንደመድመው ነገር አይደለም። እምነት ዲፔንደንሲ ነው። ጌታ ስሙ የተባረከ ይሁን። በእርሱ ላይ ያለን መደገፍና መተማመን ማለት ነው። ጌታ ስሙ ይባረክ። ስለዚህ ባጭር ቃል ያብራላችሁ መንፈስ ቅዱስ። ጌታ ምንድን ነው ያለ? እኔ ሌላ ትእዛዝ አልሰጣችሁም። ትእዛዝ ይሄ ነው፣ እኔ ሁላችሁን ወድጃችኋለሁ፣ እንድትዋደዱ እፈልጋለሁ። ከዛ ደግሞ በእኔ እንድትተማመኑብኝ እፈልጋለሁ። አበቃ። ሌላ ትእዛዝ ምን አላላችሁም? አረ እንዴ ደስ ያላችሁ አይመስለኝም። ትእዛዙ ይሻላችኋል። ዮሐንስ መልእክት ምዕራፍ 3 ቁጥር 23 ትእዛዚቱ ይቺ ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዝን እንደሰጠን እርስ በርሳችን እንዋደድ ዘንድ። ትእዛዝን እንደሰጠን እርስ በርሳችን ምን እንል ዘንድ? እንዋደድ ዘንድ። ትእዛዙ ይቺ ናት። እግዚአብሔር ስሙ የተባረከ ይሁን። እርስ በርሳችን እንዋደድ ዘንድ ትእዛዝን እንደሰጠን፣ ትእዛዙ ይሄ ነው። ስለዚህ ጌታ ኢየሱስ ክርስቶስ ትእዛዜ በእርሱ ዘንድ ያለችው ሲል የሚያምንብኝ የሚደገፍብኝ የሚተማመንብኝ ማለቱ ነው። እና ወንድሙን የሚወድ ማለቱ ነው። ከዛ ቀጥሎ ያለውን ላንብብላችሁ። በጣም ሲምፕል ነው። ጌታ ስሙ ይባረክ። ብትወዱኝ ትእዛዜን ምን በሉ አለ? ጠብቁ። እመኑብኝ፣ ተዋደዱ ማለት ነው። እኔ ከዛ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ዓለም አያውቅም። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ለምን? እኔ ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። ይህን ክፍል በጣም ነው የምወደው፣ ግን አሁን እሱ ላይ ስላልሆንኩኝ
የርሱ ህያውነት የኔ ህያውነት ነውስ? በጣም እኮ የሚገርም ነገር ነው። እኔ ህያው ነኝና እናንተ ምን ትሆናላችሁ አለ? የሱ ህያውነት የኔ ህያውነት፣ የሱ ድል መንሳት የኔ ድል መንሳት ነው፣ የሱ መነሳት የኔ መነሳት ነው፣ የሱ መክበር የኔ መክበር ነው። ከርሱ ጋር ይላል መጽሐፍ ቅዱስ አብረን ደግሞ ምን እንላለን? እንከብራለን። እኔና እናንተ በእግዚአብሔር የፍቅር ገመድ ከክርስቶስ ጋር ተገምደናል። ጅማሬው ጅማሬያችን፣ መንገዱ መንገዳችን፣ ፍጻሜው ፍጻሜያችን ሆኖ ተሳስረናል። አንለያይም። ጌታ ስሙ ይባረክ። ሃሌሉያ። ክርስትና በጣም ቀላል የሚሆነው ክርስቶስን በዚህ እይታ ስታዩት ነው። የእሱን ቪክትሪ ስታዩ፣ ያ ቪክትሪ የኔ ነው ስትሉ፣ የእናንተ ነዋ። ጌታ ስሙ ይባረክ። እናንተ ግን ታዩኛላችሁ እኔ ሕያው ነኝና እናንተ ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ ታውቃላችሁ። መቼ ነው? መንፈስ ቅዱስ ወደ እናንተ ምን ባለ ጊዜ? በመጣ ጊዜ አንድ ኮንሽስነስ በእናንተ ውስጥ ይፈጠራል። አንድ ንቃት በእናንተ ውስጥ ይፈጠራል። ያ ንቃት ምንድን ነው? ልክ እኔ በአባቴ ዘንድ እንዳለሁ ያለኝ አይነት ንቃት፣ እናንተም በእኔ ውስጥ መኖራችሁን ታውቃላችሁ። የዚ አይነት ንቃት መንፈስ ቅዱስ መጥቶ ይሰጣቸዋል። ጌታ ስሙ ይባረክ። ክርስቶስ በእኛ ውስጥ አለ፣ ግን እንዴት ይኖራል? ይህ ንቃት ሲመጣ በእኛ ይኖራል። አለ በእኛ እና ይኖራል፣ ሌላ ነገር ነው። ጌታ ስሙ የተባረከ ይሁን። እናንተ ያኔ ታውቃላችሁ በተግባር ኮንሽስሊ ክርስቶስ በእናንተ ውስጥ መሆኑን። ያን ቀን ታውቃላችሁ፣ ሕያዋን ትሆናላችሁ፣ ደግሞ ታውቃላችሁ። ስለዚህ አንደኛው ክርስቶስ በእኛ ውስጥ የሚኖረው እና ራሱን የሚገልጠው በመንፈሱ አማካኝነት ነው። በመንፈሱ ማለት በሱ መንፈስ ማለት ነው። ያ የሱ መንፈስ ማን ነው? መንፈስ ቅዱስ ነው። መጽሐፍ ቅዱስ የክርስቶስ መንፈስ ይለዋል። ስለዚህ የክርስቶስ መንፈስ የሌለው ከሆነ ይላል ሮሜ ምዕራፍ 8 ላይ መጽሐፍ ቅዱስ ታስታውሳላችሁ። ሮሜ ምዕራፍ 8 ላይ ቁጥር 10 ላይ የክርስቶስ መንፈስ የሌለው ከሆነ ያ ሰው የሱ ወገን አይደለም ይላል። መቼም መጽሐፍ ቅዱስ እንደዚህ ልባችሁ ሁሌ ቢከፈት እኔ ተናግሬ አልጨርሰውም። የሱ ወገን ማለት ቅድም እንዳልኳችሁ ነው። አንድ ወገን አለ፣ ኋለኛው አዳም ይባላል። ያ መንፈስ የሌለው ማለት የኋለኛው አዳም መንፈስ የሌለው ሰው የኋለኛው አዳም ወገን ወይም ዝርያ አይደለም ማለት ነው። አሁን እኔና እናንተ የሰው ዘር እንባላለን አደለ? ግን ሌላ ዘር አለ፣ አዲስ ዘር። ጌታ ስሙ ይባረክ። የክርስቶስ ዘር የሚባል አለ። ስለዚህ ያ መንፈስ የክርስቶስ መንፈስ የሌለው ሰው የክርስቶስ ምን አይደለም? ወገን በሉ እስኪ በሉ ወገን በሉ እስኪ። እናንተ ድሮ ምን አልነበራችሁም ይላል? ወገን አልነበራችሁም። አሁን ግን የእግዚአብሔር ምኖች ናችሁ ነው የሚለው፣ ወገኖች ናችሁ። እንደ ነገድ ብትወስዱት ነገድ አይደለም፣ ወይም እንደ እንስሳ ዝርያ ብትወስዱት ማለት ነው። ዝርያ ማለት ነው ወገን ማለት። አሁን ግን የኋለኛው አዳም የአዲሱ ሰው ወገን ናችሁ። መቼ ነው ወገን የምትሆኑት? ግን መቼ ነው? የእሱ የዚህ የአዲሱ ወገን መንፈስ በእናንተ ውስጥ ካለ ነው። ያ መንፈስ የሌለበት ሰው የክርስቶስ ምን አይደለም? ወገን አይደለም፣ ሌላ ወገን ነው ማለት ነው። የክርስቶስ ወገን የሚባል ሰው አለ፣ ሌላ ወገን አለ ማለት ነው። በክርስቶስ ኢየሱስ ያሉት ሁሉ የክርስቶስ ወገን ናቸው። ሃሌሉያ። እስኪ በሉ እኔ የክርስቶስ ወገን ነኝ በሉ እስኪ። የክርስቶስ መንፈስ ያለባችሁ በሉ እስኪ። እኔ የኢየሱስ ክርስቶስ ወገን ነኝ በሉ እስኪ። እኔ አዲስ ፍጥረት ነኝ፣ የአዲሱ ፍጥረት ወገን በሉ እስኪ። ዝርያ ኋለኛው አዳም ነው፣ እኔ የዛ ዘር ነኝ በሉ እስኪ። በሉ እስኪ በደም ሃሌሉያ ሃሌሉያ። ክብር ለስሙ ይሁን። ይሄ መሰረታዊ እውነት ነው። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ማለት እዛው የተያዘ ነው። ክርስቶስ በእናንተ ውስጥ የሚሆነው የክርስቶስ መንፈስ በእናንተ ውስጥ ሲሆን ነው። ክርስቶስ በእኛ የሚኖረው እንግዲህ በእርሱ መንፈስ አማካኝነት ነው ማለት ነው።
በማና መካኝነት ነው በሱ መንፈስ የሱ መንፈስ ማን ነው መንፈስ ቅዱስ እኔ አብን ለምናለሁ እኔን ሰጥቷቸዋል አሁን ደግሞ መንፈስ ቅዱስ እንዲሰጣችሁ ለምናለሁ በዛን ጊዜ ወደናንተ የሚመጣ ዕውቀት አለ ተግባራዊ ዕውቀት አለ ሰውነታችሁን እንደማትረሱት እንደማትጠራጠሩት ሁሉ የክርስቶስን በእናንተ መኖር እስከማትጠራጠሩ በጸሎት አጠሩትም ሁሉ ጊዜ ከናንተ ጋር ነው የሆነ ስትጸልዩ አይደለም ይስማችሁ በቃ እናንተን እኔ ሰው ነኝ እንዴ ብላችሁ ጠይቃላችሁ እንዴ ትጠይቃላችሁ ወይ ተቀበላችሁታል እርግጠኞች ናችሁ ክርስቶስን በእናንተ ውስጥ መኖሩን ልክ እንደዚህ እርግጠኛ የሚያደርጋችሁ በእናንተ ውስጥ የሚኖረው የሱ መንፈስ ነው አሜን ለሰው ይላል መጽሐፍ ሲናገር ሁለት አንደኛ ቆሮንቶስ ምዕራፍ 2 ላይ ለሰው ያለውን ከሰውየው መንፈስ በቀር የሚያቀ የለም ይላል ማለት ሰውየው ሰልፍ ኮንሺየስ የሚሆነው በምን አማካኝነት ነው በሂውማን ስፒሪት አማካኝነት ነው ሂውማን ስፒሪት የሰው መንፈስ የሰው ሰውየው ራሱን እንዲያው ኮንሺየስ እንዲሆን አድርጎታል ግን ወን የእግዚአብሔር መንፈስ ግን በእናንተ ሲኖርባችሁ መጽሐፍኩ እንደዛ ነው የሚለው ከሰው መንፈስ በቀር ለሰው ያለውን የሚያቅ ማንም የለም ምን ማለት ነው ለሰው ያለው ማለት ሰውየው ራሱ ነው ሰልፍ አዌርነሱ ማለት ሰው ነኝ ማቋሉ ራሳቸውን ደመ ነፍስ ይሆናሉ ስፒሪት የሌላቸው ማለት ነው ሰው ግን ሰውነቱን እንዲያውቅ ያደረገው በርሱ የሚኖር የምን መንፈስ ነው የሰው መንፈስ ነው የሰው ሁለንተና 3 ነው አይደለ ስፒሪት ሶል ኤንድ ባዲ አይደለ ስለዚህ ሰውየው ሰውነቱን የሚያውቀው መጽሐፍ ቅዱስ የሚነግረን በሱ በሚኖረው የሰው መንፈስ ነው የሰማች ነው ያ መንፈስ ከዚህ ሲወጣ ለዚህ ሰውነቱ አዌር አይደለም ይሄ ሰውነት ኮንሺየስም አይደለም ልክ እንደዚህ ነው ኮሚለው ጳውሎስ ሲናገር ለእግዚአብሔርም ያለውን ከእግዚአብሔር መንፈስ በቀር የሚያቀ ሌላ ማንም የለም ከርሱ የሆነውን እንዲያው ከርሱ የተሰጠነን እናውቅ ዘንድ የእግዚአብሔርን መንፈስ ተቀበልን እንጂ ያለምን መንፈስ ምን አላልንም ልክ እንደዚህ ማለት in the same way ay god consciousness ከዛ ስትሄዱ ልክ እናንተን በእናንተ የሚኖር መንፈስ እንዳትጠራጠሩ እንዳደረጋችሁ በመንፈሱ ስትመላለሱ የእግዚአብሔር እናንተ ውስጥ መኖር እንዲያውም የተዋሃደ መኖር ማለት ነው ሚንግልድ የሆነ መኖር በማቋረጥ ሁኔታ ታውቁታላችሁ ይታወቃችኋል እናንተም እኔ ልክ በአብ እንዳለሁ እናንተም በዛን ቀን በኔ እንዳላችሁ ምን ትላላችሁ ለምን ወደ አብ ሄዳለሁ እለምናለሁ መንፈሱን ይሰጣችኋል መንፈሱ በእናንተ ውስጥ ሲኖር you will be conscious of me ልክ እኔ በአብ መኖሬን conscious እንደሆንኩት ሁሉ እኔ በእናንተ መኖሬን እናንተ conscious ትሆናላችሁ ስለዚህ ነጠላ ሆናችሁ አትሄዱም ብቻውን እንደሚሄድ አትሄዱም ሃሌሉያ አሜን እንዴ ደስ ይላል በጣም ጌታ ይመስገን ሃሌሉያ ጌታ ስሙ ይባረክ እናንተ ግን ታዩኛላችሁ ለምን እንደምታዩኝ በእናንተ ውስጥ የሚያድር መንፈስ ስላለ ይሄ እለምናለሁ መንፈስ ቅዱስ ወደ እናንተ ይመጣል ካለ በኋላ ያለው ነው ጌታ ስሙ ይባረክ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ እናንተ በእኔ እንዳላችሁ አሁን ችግሩ እሱ አይክደንም በሱ ውስጥ አለን በአባቱ ፊት ይዞን በክብር ስፍራ ይዞን አለን ችግሩ ግን እርሱ ደግሞ በእኛ መኖሩ ላይ ነው ጥያቄያችን እዚህ ጋር ሲናገር አንድ ብቻ አይደለም የሚናገረው የሚናገረው በደንብ ስሙት አላችሁ አይደለ ቀስ ብዬ መናገሬ መቻቻዋል ብዬ ነው ማስበው ስሙት በደንብ ስሙት እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ አንድ ነው ይሄ ሌላ ከዛ ሁለተኛ አለ እኔም በእናንተ እንዳለሁ እኔም በማን እንዳለሁ ሃሌሉያ
እኔ በእናንተ እንዳለሁ በዚያን ቀን ምን ትላላችሁ? መንፈስ ቅዱስን ለምናለሁ መንፈስ ቅዱስ ወደ እናንተ በመጣ ቀን በዛን ቀን ያዋን መሆናችሁን ታቃላችሁ። በዛን ቀን እኔ በአብ መኖሬን ታቃላችሁ። እናንተም በእኔ መኖራችሁን ታቃላችሁ። እሱ ብቻ አይደለም በዚህ ዓለም ይያላችሁ እኔ በእናንተ ውስጥ መኖሬን በዛን ቀን ምን ትላላችሁ? ሰው ልዩነቱ እዚች ጋ ነው። ሁሉም ስላሴ በውስጡ አለበት ግን አንደኛው በመንፈስ ቅዱስ ሙላት ሲመላለስ ከሌላው በተለየ የክርስቶስ ከሱ ጋር መሆን ይታወቃል። ጉባኤው ባይንቀጠቀጥ ማለት ነው። መንቀጥቀጥ አያስፈልገውም ጉባኤው። ምንም ለእናንተ ምነት ነው እንጂ ምን እናገረው ክርስቶስ ሁሉ ጊዜ ከኛ ጋር ነው። ጌታ ስሙ ይባረክ። አሜን ነው። በዛን ቀን ታቃላችሁ። መቼ? መንፈስ ቅዱስ በእናንተ ላይ በመጣ ቀን። ዓለም አያቅም እናንተ ግን ታቃላችሁ። ዓለም አያቅም። ብዙ ክርስቲያን ዓለም እንዲያቅ ይጠብቃል። ዓለም እንዲነግረው እናቱ እንድትነግረው አባቱ እንድትነግረው እግዚአብሔር መሆኑን ያ ሰው እንድነግረው ይሄ ሰው ነው። እናንተ ናችሁ የምታውቁት። የእናንተ ዕውቀት ግን ልክ ኢትስ ላይክ እንደ ሰልፍ ኮንሺየስነስ ነው። የምትጠይቁት ነገር አይደለም። እግዚአብሔር አሁን ከኔ ጋር ነው አይደለም የምትሉት አይደለም። ይሄ አዲስ ኪዳን ጉዳይ የመባነን የመንቃት ወይም በሌላው ዓለም አነጋገር ኢኒሼትድ የመሆን ጉዳይ ነው። ጌታ ስሙ የተባረከ ይሁን። አንድ ጊዜ ትለኮሳላችሁ፣ ትነቃላችሁ። ንቃተ እግዚአብሔር እናንተ ጋር አለ፣ ንቃተ ክርስቶስ እናንተ ጋር አለ። በቃ ያኔ በእናንተ መኖር ይጀምራል፣ መናገር ይጀምራል፣ መስራት ይጀምራል። ጌታ ስሙ የተባረከ ይሁን። አሜን ነው ወይ? ጠለቅ ካለባችሁ የቻላችሁትን ውሰዱትና ያልቻላችሁትን ሌላ ቀን ውሰዱት። እግዚአብሔር ስሙ ይባረክ። ከዛ ምላል ሁለተኛ ደግሞ ትዛዜን በርሱ ዘንድ ያለችው የሚጠብቃት የሚወደኝ እሱ ነው። ያ ትዛዝ ቀድም አብራርቻላችኋለሁ። እርስ በርሳችን ምን እንል ዘንድ ነው? አዲስን ትዛዝ ሰጣችኋለሁ ያለው ምዕራፍ 13 ላይ እርስ በርሳችን ምን እንል ዘንድ ነው? ስለዚህ እግዚአብሔር ወይም ክርስቶስ በሱ የሚኖርበት ሰው ምን አይነት ሰው ነው ብትሉ በፍቅር የሚመላለስ ሰው ነው። በፍቅር ሆኖ የሚሰራ እምነት እንጂ ይላል ገላትያ መገረዝም ሆነ ወይም አለመገረዝ አይጠቅምም። አይደለ? በፍቅር ሆኖ ምን የሚል የሚሰራ እምነት ራሱ የሚሰራው በምንድነው? በፍቅር ነው የሚሰራው። ከፍቅር ውጭ ስትሆኑ የክርስቶስ ህልውና በእናንተ ውስጥ አይሄድም፣ ግን ህልውናው አይታወቃችሁም። ያ ኮንሺየስነስ ያቆማል፣ ማለትም ሾርት ከት ያደርጋል። የእርሱ ፕሬዘንስ የእርሱ ፓወር የእርሱ ግሎሪ ሾርት ከት ያደርጋል። ይሄ ከገባችሁ በማንም ሰው ላይ ቂም አትይዙም፣ በማንም ሰው ላይ ጥላቻ አይኖርባችሁም። ለራሳችሁ ቤኔፊት ማለት ነው፣ ለራሳችሁ ጥቅም ስትሉ፣ ለራሳችሁ ትርፍ ስትሉ በፍቅር መመላለስ ግድ ይሆንባችኋል። ለምን? ጌታ ስሙ ይባረክ። እርሱ ከእናንተ ጋር ሲሆን በሞት ጥላ መካከል እንኳን ብትሄዱ አትፈሩም። ምክንያቱም መጽሐፍ ምን ይላል? በሞት ጥላ መካከል ብሄድ እንኳን አልፈራም፣ እግዚአብሔር ከማን ጋር ነውና ነው የሚለው። ታውቃላችሁ የእሱ አብሮነት ማለት ምን ያህል ሀብት እንደሆነ ታውቃላችሁ። ያለ እሱ መኖር አንችልም። በእሱ መኖር የጀመርን ያለ እሱ መኖር አንችልም። ጠላታችን ይስቅብናል፣ ያለ እሱ ብንሆን ያላግጥብናል። ጠላቶቻችን እንዲያላግጡብን ስለማንፈልግ ከዛ መጉደል አንፈልግም። እሱ ግን አይተወንም። ጌታ ስሙ ይባረክ። ግን ባይተወንም በትዛዛቱ ማንመላለስ ከሆነ የእርሱ መኖር ንቃት ይጠፋል። እየሰማችሁ ነው ወይ? ይሄ አደገኛ ነው። ስለዚህ በፍቅር በሚኖር እግዚአብሔር ይኖርበታል ይላል። እግዚአብሔር ምን ይልበታል? ይኖርበታል። በቃ ማለት ይመላለስበታል፣ ይሰራበታል፣ ያደርግበታል፣ ይናገርበታል። ጌታ ስሙ የተባረከ ይሁን። እግዚአብሔር ይኖርበታል። ስንት ሰው እግዚአብሔር እንዲኖርበት ይፈልጋል? እግዚአብሔር እንዲኖርበት መኖሪያ፣ የእግዚአብሔር መኖሪያ። ሃሌሉያ! ጌታ ስሙ ይባረክ። ሃሌሉያ! ሁለቱንም መልእክት አንደኛ ዮሐንስ ምዕራፍ 4 ላይ ሁለቱንም መንፈሱና ትእዛዛቱ የሚለውን እዛው ላይ ታገኙታላችሁ። ባነበው ያው መጽሐፍ ቅዱስ አንዴ ሲበራላችሁ የተያያዘ ነው፣ ምንም አይፋለስም። ጌታ ስሙ ይባረክ። ላንብብላችሁ
በፍቅር የማይመላለስ እግዚአብሔርን አያቅም። እግዚአብሔር እንዳለ አያቅም ሳይሆን እግዚአብሔርን consciously በpractically አያቀውም። በምን የማይመላለስ? በፍቅር የማይመላለስ ሰው። ፍቅርን መነገጃ እንዳታደርጉት እንደዚህ ሳስተምር። አንዳንዱ ሰው ፍቅርን እንደ ልቡ መኖር ያደርግ። እግዚአብሔር ፍቅር ነው ግን ገሃነም ሳት ስቲል አለ። እየሰማችሁ ነው? አንዳንዱ ሰው ልክ እንዲስትሉ በፍቅር ማትረፍ ይፈልጋል። ያን ሰልፊሽ የሆነውን ዓለማዊ የሆነውን ትቢተኛ የሆነውን ማንነቱን ፍቅር ነው ካለኝ ታዲያ እኔን ዝም አይለኝም እንደፈለኩ እንደሆን ይላል። ፓስተር ፍቅር ከሆን ለምን ተገስጸኛለ እንዳትልኝ። ፍቅር ባመጽ ደስ አይለውም። ባመጽ ምን አይለ? ካመጽም ጋር ደግሞ አን ፍቅር ነው በፍቅር ሸፍኑ ተብሏል ይላል። ሲዘሙት ያያየው ወንድምን ዝም አትለው። እየሞተ ያያየው ዝም አትለው። ፍቅር እየሞተ ወንድምን ያያየው ዝም አትለው። ኃጢአት ይገላል ብለህ ካሰብክ ኃጢአት እያደረገ ያለ ሰው እየሞተ ነው። እየሞተ ያለውን ፍቅር ነው ብለህ ዝም አትለው። በተሳሳተ ሁኔታ አትርጉሙት። እንደ ህፃናት አክቹአሊ የህፃንነት ምልክት ነው። ህፃናት መስጠት ያስባርካል ካላችሁ እየመጡ 10 ጊዜ መስጠት እኮ ያስባርካል ማየ ስጪ ነው የሚሏችሁ እንጂ ልስጥና ልባረክ አይላችሁ። ፍቅር ፍቅር ስትሉት ልውደድ አይልም። እንደዛ አይነቱ ህፃን የሆነ ሰው ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ፍቅር ነውና በዚህ እግዚአብሔር ፍቅር በእኛ ዘንድ ተገለጠ። በርሱ በኩል በህይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ቅድም ማለዳ ጠቅሼው አልፍ ያለው እግዚአብሔር አንድ ልጁን ወደ ዓለም የላከው በርሱ በኩል እንኖር ዘንድ ነው። በርሱ በኩል በሰማይ እንኖር ዘንድ፣ በርሱ በኩል በምድር እንኖር ዘንድ። ጌታ ስሙ ይባረክ። እንኖርበት ዘንድ አንድያ ልጁን ልኮታልና ፍቅርን በዚህ ምን ብለናል? አውቀናል። ፍቅር እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ። ፍቅር ይሄ ነው ትርጉሙ ማለት ነው። ስለዚህ እናንተ የምትሉትን የፍቅር ትርጉም ተውት። እግዚአብሔር እንደወደደ ነው አይደለም? ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ስለዚህ ይልና ቁጥር 13 ላይ ከመንፈሱ ስለሰጠን። እስኪ በሉ ሁላችሁም ከመንፈሱ የተቀበላችሁ ሰዎች በሉት፣ ጮክ በሉና በርሱ እንድንኖር እርሱ በእኛ እንዲኖር በዚህ እናውቃለን። ቅድም የነገርኳችሁ ይሄ ነው። እርሱ ከመንፈሱ ስላካፈለን። ከኔ ጋር ናችሁ ወይ? አይቻልም እንጂ አንድ ሰው ህይወት የሌለውን ሰው ቢኖር ማለት ነው ህይወት የሌለው አይሆንም፣ አይሰራም። ግን ምሳሌ አድርጌ ልንገራችሁና የኔን መንፈስ መስጠት ብችል ያ ሰው በኔ መንፈስ እኔ ኮንሺየስ ይሆናል። ከኔ ጋር ናችሁ ወይ? አሁን እግዚአብሔር ደግሞ ከመንፈሱ ምን ስላለን? ስለሰጠን እርሱ በእኛ እንዲኖር እኛ በእርሱ እንድንኖር በዚህ ምን እንላለን? እናውቃለን። ሃሌሉያ! ክብር ለጌታ ይሁን። የክርስቶስ መሆናችን በክርስቶስ መሆናችን ክርስቶስ በእኛ መሆኑን የምናቀው ከርሱ መንፈስ ስለተቀበልን ነው። ይሄ ነው። በደንብ ረጋ ብላችሁ እያንሰላሰላችሁ አንብቡት ይሄን ምን ማለት እንደሆነ። ከመንፈሱ ስለሰጠን በርሱ እንድንኖር እርሱም በእኛ እንዲኖር በዚህ ምን እንላለን? እናውቃለን። እኛም አይተናል፣ አባት ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በርሱ ይኖራል። ቅድም እምነት ብያቸዋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በርሱ ይኖራል። ጌታ ስሙ ይባረክ። እኛም እግዚአብሔር ለኛ ያለውን ፍቅር አውቀናል፣ አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል። ትእዛዜ በርሱ ዘንድ ያለችው የሚወደኝ እሱ ነው። የሚወደኝንም አነብላችኋለሁ፣ የሚወደኝንም አባቴ ምን ይለዋል? ይላል ይወደዋል። ላንብብላችሁ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ።
ራሴንም ምን እለታለሁ? ራሴን ገልጥለታለሁ። እንዴት አድርገህ ነው ራስን ለዓለም ሳይሆን ለኛ የምትገልጥልን ብለው ጠየቁት። በጌታ በኢየሱስ ስም በዚህ 2015 እግዚአብሔር አምላክ ራሱን ይገልጥላቸዋል። የሚወደኝ ትዛዜን ይጠብቃል፣ የሚወደኝን አባቴ ይወደዋል፣ እኔም ወደዋለሁ፣ ራሴን ሪቪል አደርግለታለሁ። ስውር አይሆንም ክርስቶስ። ስተኛም ስትቀመጥም ስትነሳም ስታወራም ስትበላም we are free። ጌታ ስሙ ይባረክ። ከሱ ጋር ስላለን እቤት አይጠብቀንም ጌታና እቤት አሁን ወላጅ ምናምን የሆነ ቦታ ስትልቁት ቆዩና መጨረሻ እኔ ድሮ ማለት ነው ድሮ ጓደኞች አለን አንዳንዴ እንያዝና ያው ፋዘር ጥናት ነው የሚለውና ወክስናደርግ ሳናቀው ስናወራ ወይም ስንጫወት 4 ሰዓት ከመሽቱ ይሆናል። የመጨረሻ ወስነን ስንላይ አባቴ ትዝ ይለኛል ለቤት ቁጭ ብሎ ሲጠብቀኝ ማለት አሁን ቤት ቁጭ ብሎ የሚጠብቅህ የለም። ጌታ ስሙ ይባረክ። ከዛ መሸማቀቅ ጀምራለሁ። ገና በሩን ሳንኳኳ እንዴት ላንኳኳ? ሳሎን ተቀምጦ ነው የሚጠብቀኝ። ምንታ ቤት ገብቶ ነው ምንታ ቤት ከተገባ እግዚአብሔር ይመስገን እኔም ሹልክ ብዬ የራሴ ምንታ ቤት እገባለሁ። ሳሎንስ ቢሆን እየተሸማቀኩ ነው የሚሄደው። ግን አባቴን አስቡት አብረንስ ብናመሽ ኑሮ ባልኮ አብሮ ካመሸ ሚስት አትሸማቀቅም። ሚስት እኮ አስሬ አይደወልስ ምንም ችግር የለም። እየሰማችሁ ነው? አጋጥማችሁ አያውቅም? ድንገት ባልና ሚስቶች አብራችሁ ከወጣችሁ መሸ ምናምን ጥያቄ የለም። በቃ መሸ ጥያቄ የለም። ባል ቤት ካስቀመጣችሁ ሚስት ወይ ቤት ከተቀመጠች ግን 10 ሰዓት ታያላችሁ፣ ትሸማቀቃላችሁ። አብሯችሁ አይደለም። እኛ ይውላችሁ የሆነ ቤተ መቅደስ ያስቀመጥነው ጌታ አይደለም ያለን። የሆነ ቦታ ስንንጎዳጎድ ቆይተን እየተሸማቀቅን አንመጣም። አብረን ኢንጆይ የምናደርግ አብረን ምንራመድ አብረን ምንወጣ አብረን ምንገባ አብሮኝ የሚበላ አብሮኝ የሚጠጣ አብሮኝ የሚገባ አብሮኝ የሚ ሃሌሉያ። ከመሸማቀቅ ህይወት ገላገለኝ። መኖሪያውን በእኔ አድርጎ ጌታ ስሙ ይባረክ። እንግዳ ህይወት እሱ ማያውቀው የለም። ይኸውላችሁ ይሄ ያልገባው ክርስቲያን የተሸማቀቀ ህይወት ነው የሚኖረው። እቤቱ ቁጭ ብላ በተለይ ደግሞ የሆነ ቦታ እንደሄድ ማትፈልግ ከእንትና ጋር እንዲቆይ ማትፈልግ ከሆነማ በስማ እየተንቀጠቀጠ ነው የሚገባው። አንዳንድ ጊዜ ብዙ ካወሩ ጥያቄ ምልክት አድርገው እኛ እንደዛ ልጆቻችን አንዳንዴ ተሎ ከተናገሩ የሆነ መተው በቃ ባብዬ ምናምን ካሉ የት ነው የመጡት እነዚህ ሰዎች? እና አንዳንዴ ባል ዝም ብሎ ይመጣና የሆነ ቅብጥርጥርጥር ካለ የሚያቀባጥር ነገር ነው የነበረው ማለት ነው። ኩነኔ እኮ ነው። አሁን ይወላችሁ በክርስቶስ እና ኩነኔ እኮ ነው ሰው የሚያቀባጥረው ራሱ እሱ። በክርስቶስ መኖርን ተደሰቱበት በጌታ በኢየሱስ። በእናንተ ውስጥ ባሳደረው በመንፈሱ አማካኝነት ክርስቶስ ያለ ማቋረጥ ከናንተ ጋር እንዳለ በእናንተ ውስጥ እንዳለ ስትበሉ ደስ ሲላችሁ ውሃ ጥጥ አድርጋችሁ ሃሌሉያ ስትሉ እሱ አብራ ሃሌሉያ ይላል። ስሙ ይባረክ። አሜን። ሃሌሉያ። አሜን። ጸሎት ቤት ትተነው አንሄድም። ቤት አስቀምጠነው አንሄድም። ስንገባ ሰላም ስለዋሳል ከኛ መሰግናለሁ፣ ስንወጣ እንዴት አደርክ እንዴት አይ እንደዛ አይደለም። እኔ እንደዛ አይነት ዶክትሪን የለኝም። እንዴት አደርክ እንዴት ዋልክ? አንደኛ ምንም ለሱ ባድ የሚባል ምንም እንዴት የሚባል የለም። አንተ ትጠየቅ ይሆናል እንዴት አደርክ እግዚአብሔር እንዴት አደርክ ትለዋለ እንዴት ይለዋል። አንተን ያሳድራል እንጂ በለመን ለመመስክ ያሳድረኛል። እሱ ያሳድረኛል እንጂ እኔ ዞር ብዬ ስናው እንዴት አይባልም። ክብር ለጌታ ይሁን። ስሙ ይባረክ። ሰው በምንድን ነው ኮንሽስሊ በእኛ እንዴት ይኖራል? በፍቅር ስንመላለስ በመንፈስ ቅዱስ ህልውና
ስንመላለስ ጌታ ስሙ ይባረክ። ኢየሱስ ለኛ ሄያው እንዲያደርግ የመጣው መንፈስ ቅዱስ ነው። ጌታ ኢየሱስ ይሄን ነው የነገራቸው። አባቴን ለምናለሁ አጽናኙ መንፈስ ወደናንተ ይልካል። በዛን ቀን በመጣ ቀን ከዚህ መንፈስ ጋር አብራችሁ መኖር መውጣት መግባት በጀመራችሁ ቀን ያን ቀን ኮንሺየስ ትሆናላችሁ። ክብር ለጌታ ይሁን። የሚወደኝ ቢኖር ቃሌን ይጠብቃል አባቴ ይወደዋል ወደ እርሱን መጣለን በርሱ ዘንድ መኖሪያ እናደርጋለን። በርሱ ዘንድ ምን እናደርጋለን? permanent residence ማለት ነው። መኖሪያ እናደርጋለን ማለት ቋሚ መኖሪያ ማለት ነው። የመሄድ የመምጣት ሳይሆን በርሱ ዘንድ ምን እናደርጋለን? መኖሪያ እናደርጋለን። ጌታ ስሙ ይባረክ። እንዴት ነው ክርስቶስ በእኛ የሚኖረው? እኛ መቼም በሱ ለመኖር ይሄን እርግጠኛ መሆን ስላለብን ነው። ጌታ ስሙ ይተባረከ ይሁን። ከዚህ ግን ምናልባት እንቅፋትስ የሚሆነው ምንድን ነው? እርስ በርስ አለመዋደድ አለማመን። ግን ሌላ ምን ይላል መሰላችሁ? ክርስቶስ ከኛ ጋር ሆኖ ራሴን ምን ልለታለሁ አለ? ግን እንዳይገልጥ ክርስቶስ ከኛ ጋር ነው አይሄድም። በነገራችን ላይ በእናንተ ያሳደረውን ለቤዛ ቀን የታተማችሁበትን ቅዱስን መንፈስ ምን አትበሉ ነው የሚለው? ይሄዳል አይልም፣ ያዝናል ነው የሚለው። እና አታሳዝኑ ነው የሚለው። ሰው ያዘነ መኖርና በደስታ ከናንተ ጋር መኖር ይለያያል። እየሰማችሁ ነው? በጣም ይለያያል። ሰው ምንድነው እንደዛ እንዳይሆን የሚያደርገው ሚለውን አንድ ነገር ተናግሬ ወደ ጸሎት ብንሄድ ይሻላል። ጌታ ስሙ የተባረከ ይሁን። ያዕቆብ መጽሐፍ ላይ እንሂድና ያዕቆብ መጽሐፍ ላይ አንድ ነገር እናነባለን። ጌታ ስሙ ይባረክ። ሃሌሉያ። ምን ይላል? በእኛ ያሳደረው መንፈስ በቅናት ይመኛል የሚለው በከንቱ ነውን? ይላል በእኛ ያሳደረው መንፈስ በቅናት ይመኛል የሚለው በከንቱ ነውን? ምን ማለት ነው? ሐዋርያ ጳውሎስ ስለዚህ መመኘት ሲናገር ለክርስቶስ እንድትሆኑ እመኛችኋለሁ ይላል። ስለዚህ ያዕቆብ ደግሞ ሲናገር በእኛ ያደረው መንፈስ በእኛ ያደረበት ምክንያት ለሱ ብቻ እንድንሆን ተመኝቶ ነው። በቅናት ነው። ለዛውም he lusts us in vain በlust ማለት በጣም እንትን ነው አይደለ? ልክ እንደዛ በቅናት ደግሞ ይመኛል ይላል። ጌታ ስሙ የተባረከ ይሁን። ለማን እንድንሆን ነው የሚመኘው? ለሱ እንድንሆን። የክርስቶስ መንፈስ በእኛ ውስጥ ያለው የሱ እንድንሆን ነው። ጌታ ስሙ የተባረከ ይሁን። ግን ምን ይላል? አሁን እግዚአብሔርንና ወንድሞችን በመውደድ ፋንታ ሌላ ደግሞ አለ ማለት ነው። ዓለምንና በዓለም ያለውን ልጆች ሆይ ምን አትበሉ ይላል? አትውደዱ። እስኪ በሉ ተባባሉ። እንግዲህ ይችታም አለች። ዓለምንና በዓለም ያለውን ምን አትበሉ? አትውደዱ። ምክንያቱም ዓለምን መውደድ ከእግዚአብሔር ጋር ምንድነው ይላል? ጥል ነው። ዓለምን መውደድ ከእግዚአብሔር ጋር ጥል ነው። ዓለምን መውደድ ግን ምንድነው? በክርስቶስ ያልሆነ ተድላን መውደድ ማለት ነው። በክርስቶስ ያልሆነን ደስታ መውደድ ማለት ነው። እናንተ የተመረጣችሁ ሰዎች የእናንተ ደስታ ሁሉ የተወሰነው በክርስቶስ ውስጥ ነው። ጋብቻችሁም ይሁን ዳራችሁም ይሁን ስራችሁም ይሁን የሚኖራችሁም ይሁን ያላችሁ ይሁን በክርስቶስ እንድትደሰቱበት የተወሰነ ነው። በክርስቶስ ኢየሱስ ካላችሁ እምነትና ድፍረት ውጭ ባለማዊ መንገድና ሁኔታ የምትፈልጉት ደስታ ነው። ዓለም የሚባለው ሲስተም ነው፣ ኮስሞስ ይባላል። ዓለም በሰይጣን መሪነት የዘረጋችው ለሰው ልጆች ደስታን የሚመስል ነገር ደስታ የሚሰጥ የሚመስል ክብር የሚመስል ነገር ክብር የሚሰጥ የሚመስል የተዘረጋ ስርዓት አለ። ዓለም የሚባለው ይሄ ነው። በዚህ ስርዓት ባሮጌው ስርዓት የሚደሰት ሰው ወይም አሮጌውን ስርዓት ወዶ ባሮጌው ስርዓት የሚመላለስ ሰው ምልልሱ ከእግዚአብሔር ጋር ጥል ነው። ክርስቶስ ራሱን ሊገልጥለት አይችልም። አሁን ከበዳችሁ አይደለ? አይዟችሁ። በተለይ በአሁኑ ዘመን ዓለም ራሷ ጠቅልል ብላ ቤተክርስቲያን ውስጥ ገብታለች። ዓለም ማለት ይሄ
ጂኦግራፊው አይደለም መልካም ምድሩ ሳይሆን ሰይጣን በሰይጣን መሪነት የተዘረጋው ጌታ ሲመጣ የሚያጠፋው በታላቅ ትኩሳት የሚያቃጥለው ብዙ ሰው እንትኑ ዛፉ ቀጠሉ የሚቃጠል ይመስለዋል ዓለም መቃጠል ሲባል እንዲያውም እሱ ገና በእግዚአብሔር መንፈስ ያ ዓለምን ጌታ ያድሳል ጌታ ስሙ ይባረክ እየሰማችሁ ነው እግዚአብሔር ከወንዙ ጋር ከተራራው ጋር ጥል የለውም በዚህ ዓለም ከተዘረጋው ኮስሞስ ጋር ነው ጥሉ እግዚአብሔር ከኔ ጋር ናችሁ ወይ በኃጢአትና በአመጽ በሰልፊሽነት በራስ ወዳድነት እና ክፋት ላይ የተመሰረተ በንግድ ላይ የተመሰረተ ይህ ስርዓት እግዚአብሔር የጠላው ስርዓት ነው ራእይ መጽሐፍ ምዕራፍ 21 ላይ ስታነቡ አሮጌው ስርዓት አልፏል ይላል እንዲያልፍ የተወሰነበት ስርዓት ነው ስለዚህ በዚህ ዓለም ይያለን ከዚህ ዓለም ግን እንድንለይ ጌታ ኢየሱስ ይፈልጋል ምን አለ ጌታ ኢየሱስ ሲጸልይ በዮሐንስ ወንጌል ምዕራፍ 17 ላይ ከዚህ ዓለም እንድታወጣቸው አይደለም በዚህ ዓለም ይያሉ ግን እንድትጠብቃቸው ጸልያለሁ አለ ጌታ ስሙ የተባረከ ይሁን ከዚህ ዓለም ውጡና መንኑ አላለንም ግን በዚህ ዓለም ይያለን ከዓለም እንድንጠብቅ ግን ነግሮናል ስለዚህ ዓለምን የሚወድ የእግዚአብሔር ፍቅር በሱ ውስጥ የለም በነገራችን ላይ ዓለምን የሚወድ በአጠቃላይ የወንድሞችን ፍቅር የለውም ወንድሞችን ሊወድ አይችልም ገንዘብን የሚወድ ሰው ሰውን ሊወድ አይችልም ክብርን የሚወድ ሰው የዚህን ዓለም ክብር የሚወድ ሰው የእግዚአብሔርን ክብር የሚወድ ሰው የዚህን ዓለም ክብር አይወድም መንገዱ የተለያየ ስለሆነ ክብርን የሚወድ ሰው ሰውን ሊወድ አይችልም ገንዘብን የሚወድ ሰው ሰውን ሊወድ አይችልም በዚህ ዓለም የሚገኘን ያመጻ ትርፍ የሚወድ ሰው ሰውንም እግዚአብሔርንም ሊወድ አይችልም ቢሰብክም ቢያስተምርም ቢዘልም ቢዘምርም ዓለምን የሚወድ ሁሉ የእግዚአብሔር ፍቅር በሱ ውስጥ የለም አብረው ተዳብለው የማይሄዱ ናቸው ያለም ፍቅርና የእግዚአብሔር ፍቅር ያለም ፍቅር አንዳንድ ሰው የተሳሳተ ንግግር ይናገራል እሷ እኮ ጌታን በጣም ነው የምትወደው ግን ያቺ ነገር ነው የሚፈትናት እንዴ ያን ከወደደች ጌታን ልትወዳት ትችልም ሁለቱ አብሮ አይሄድም አብሮ አይሄድም ዓለምን መውደድና እግዚአብሔርን መውደድ አብሮ መሄዱ አይደለም የሚተካኩ ነገሮች ናቸው አንዱ ሲገባ አንዱ ይወጣል ከኔ ጋር ናችሁ ወይ ስለዚህ ራሱን እንዳይገልጥልን ከኛ ጋር ራሱን ገልጦ እንዳይመላለስ የሚያደርገው ምንድነው ብትሉ ዓለምን መውደድ ስለዚህ ልጆች ወይ ዓለምንና በዓለም ያለውን ምን አትበሉ አለ አትውደዱ ይሄ ግን ከባድ ነው በርግጥ የዚህን ዓለም ስርዓት በዚህ ዓለም ስርዓት በኩል የሚመጣውን ትርፍ ጥቅማ ጥቅም አትውደዱት ጌታ ስሙ ይባረክ እንደዚህ ይላል ቁጥር አራት ምራፍ አራት ያዕቆብ አመንዝሮች ወይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን አመንዝሮች የሚለው አመንዝራ አድልተረር ማለት ምንድነው ሚቀይጥ ማለት ነው እንጂ የግድ ዝሙት ይሄ ምንድነው እንትን አይደለም አመንዝራ ማለት የሚያዳብል ማለት ነው ኪዳን የሚያፈርስ ነው እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል የዓለም ወዳጅ ለመሆን የሚፈቅድ ሁሉ የማን ጠላት ሆኗል ደሞ ጌታ ራሳችን እንገልጥለታለን በሱ ዘንድ መተን መኖሪያ እናደርጋለን የሚለው ማንን ነው ወዳጆቹን የሚወደኝ ቢኖር ራሴ ምን ልለታለሁ እንገልጥለታለሁ ስለዚህ ጌታ ሰውን ሁሉ ይወዳል ራሱን ግን የሚገልጥላቸው ለነማን ነው ለሚወዱት ነው የሚወዱት ደሞ ምኑን የሚጠብቁ ናቸው ትእዛዙን የሚጠብቁ ናቸው ያ ትእዛዝ ምንድነው ልጆች ወይ እርስ በርሳችን ምን እንበል እንዋደድ የሚል ነው ስለዚህ እንደውም ፍቅር የህግ ሁሉ ፍጻሜ ነው በፍቅር ስትኖሩ በእግዚአብሔር ትኖራላችሁ በእግዚአብሔር ስትኖሩ አትዘሙቱም አትሰርቁም አትዋሹም አትገሉም ፍቅር የህግ ሁሉ ምንድነው ፍጻሜ ነው የምትወዱትን አትገሉም የምትወዱትን አታመነዝሩበትም የምትወዱትን ሰው አትዋሹትም ፍቅር የህግ ሁሉ ትቢት ብዬ እንደተናገርኩት ትቢት ኮምፕሌት ዲዚዝ ነው ማለት ራሱ የሚከላከል ምናምን ምናምን የሆነ ኮምፕሌት ዲዚዝ ነው ፍቅር ደግሞ ኮምፕሌት ላይፍ ነው በቃ በፍቅር የሚመላለስ ህግን ሁሉ ፈጽሞታል ይላል አሜን ነው ፍቅር በተፈጥሮ አስወጥቶ የሚጥላቸው ነገሮች አሉ አስወጥቶ የሚጥላቸው ነገሮች አሉ በትክክል በእግዚአብሔር ፍቅር ስትመላለሱ ናቹራሊ ከናንተ ወጥተው የሚጠፉ ነገሮች አሉ ክብር ለጌታ ይሁን ስለዚህ እንደዚህ ይላል ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ
በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? በቅናት ይመኛል በእኛ ዘንድ ያሳደረው መንፈስ ማለት አንዳንድ መጽሐፍቶች ሲተረጉሙት የርሱ እንድንሆን በቅናት ይመኛል የሱ ሊያደርገን ነው ያደረው። ጌታ ስሙ የተባረከ ይሁን። በእኛ ያደረው የማን ሊያደርገን ነው? ለሱ ብቻ ሊያደርገን፣ ለሱ ብቻ ሊለየን፣ እሱን ብቻ እንድንወድ። ዓለምን መውደድ ከእግዚአብሔር ጋር ጥል ነው ካለ በኋላ ነው ይሄን ያለው። ኮንቴክስቹዋሊ ስታነቡት ምን ማለት ነው? አንዲት ሴት አለች ባላላት፣ ግን ሌላ ሰው ብትወድ ከባሏ ጋር ትጣላለች። ያን ሰው መውደድ ከባሏ ጋር ምንድን ነው? ጥል ነው። ዓለምንም መውደድ ልክ እንደዚሁ ጥል ነው። ምን ማለት ነው? እግዚአብሔር ምንንም እንድንወድ አይፈልግም ከወንድሞቹ በቀር ማለት ነው። ልጆች ዓለምን መውደድ ወይስ ከእግዚአብሔር ጋር ጥል መሆኑን አታውቁምን? አለ ዮሐንስ። ስትነጫነጭ ገንዘብ አላገኘውም ብለህ ዓለምን እየወደድክ አይደለ እንዴ? ወንድሜ ይሄን ነገር ነካብኝ ብለህ ስታጠምድበት ወጥመድ ዓለምን እየወደድክ አይደለ? ዓለም ምንድን ነው? ዲያብሎስ በዚህ ዓለም ላይ የዘረጋው ስርዓት ነው። በቃ በዛ ስርዓት አማካኝነት በሚመጣ ነገር ስሜታችሁ ህይወታችሁ የሚለዋወጥ ከሆነ እየተመላለሳችሁ ያለው በዓለም ፍቅር ነው። ከኔ ጋር ናችሁ? ተነሱና እንጸልያለን። እስኪ አስወጧት ዓለምን በካልቾ ብላችሁ እንደው በሲምቦል እስኪ አስወጡት። ምን ይቀርባችኋል? ክርስቶስ ወዷችኋል። ምን ይቀርባችኋል? እግዚአብሔር ወዷችኋል። ምን ይጎልባችኋል? ንገሩኝ፣ ምን ይጎልባችኋል? ዓለምን ብታስወጡ ከህይወታችሁ ምን ይጎልባችኋል? ዓለም አልተገባቻቸውምና ይላል መጽሐፍ ቅዱስ። አትገባንም ዓለም። ጌታ ስሙ ይባር። እስኪ ዓለም አይገባኝም በሉ። እስኪ ማለት አይገባኝም፣ በሌላ አነጋገር አይመጥነኝም። የዓለም ተድላና ደስታ እኔን ማርካት አይችልም። ሌላ እርካታ ቀምሻለሁ። ብራዘርዬ ስሙኝ፣ ወንድሜ። አንድ ሰው ወደ አሽሽ ከሄደ በኋላ ሲጋራ እንኳን አያረከውም። እኔ ደግሞ ወደ ላይ ሄጃለሁ። ሌላ ነገር አርክቶኛል። ሌላ በሆነ ከፍ ባለ ነገር መርካት የጀመረ ሰው እንዴት በሌላ ነገር አይሞክረውም? ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ዓለም አልተገባቻቸውምና አትገባኝም በሉ እስኪ። የዓለም ስልጣን፣ የዓለም ክብር፣ በዓለም መንገድ አይገባኝም። እስኪ በሉ አይገባኝም። የዓለም ሀብት አይገባኝም። የዓለም ክብር አይገባኝም። የዓለም ስልጣን አይገባኝም። የዓለም ደስታ አይገባኝም። ሃሌሉያ! ክብር ለጌታ ይሁን። የእውነት ይሁንላችሁ በጌታ በኢየሱስ። ይህ ያላችሁት ነገር በእውነት ይሁንላችሁ በጌታ በኢየሱስ። ሃሌሉያ! ልክ እንደ ሙሴ ማለት ነው። ሙሴ የፈርዖን የልጅ ልጅ በመባል ከሚያገኘው ክብር ይልቅ ከእስራኤል ጋር እየተሰደደ የሚደርስበትን መዳረሻ መረጠ። በዓለም ያለውን ክብር ናቀ። ጌታ ስሙ የተባረከ ይሁን። ዓለምን ናቀ። ጌታ ስሙ ይባረክ። ስለዚህ ማን ነው ክርስቶስ በሙላት የሚመላለስበት? ዓለምን በመውደድ የእግዚአብሔር ጠላት ያልሆነ ሰው። ዓለምንና በዓለም ያለውን በመውደድ የእግዚአብሔር ጠላት ያልሆነ ሰው። ወንድሞቹንና እግዚአብሔርን ትእዛዛቱን በመውደድ የእግዚአብሔር ወዳጅ የሆነ የሚወደኝ ቢኖር አባቴ ይወደዋል፣ እኔም እወደዋለሁ። በእርሱ ዘንድ እንመጣና መኖሪያችን የእሱ ቤት እናደርጋለን። አረ ከዛ በኋላ ምስክርነት ይመጣል። እንዲያው የእናንተስ ለየት ያለ ነው ትባላላችሁ። ከዛ እንዴ እግዚአብሔር እኮ ጠቅልል ብሎ ሃሌሉያ! ደስ አይላችሁም? ጌታ ስሙ ይባረክ። ይህን ቴሌቪዥን እያያችሁ ያላችሁ፣ እየተከታተላችሁ ያላችሁ፣ ይሄ ቃል በእናንተ ዘንድ ቢኖር እግዚአብሔር በእናንተ ዘንድ ይኖራል። ታምራት እንደ ድርቅ ምድር በዓመት አንድ ጊዜ በቤታችሁ አይሆንም። ኑሯችሁ በአጠቃላይ ታምራት ይሆንላችኋል። ደስታ በሆነ ክስተት መምጣት ያቆማል። እንደ ጅረት ያለማቋረጥ በሕይወታችሁ ይፈሳል።
ከንቀልፋችሁ ስትነቁ ዛሬ ደግሞ ምን ሆን ይሆን ብላችሁ መንቀት ያቆማል። ስትነቁ እየዘመራችሁ ትነቃላችሁ። አንደበታችሁ ሃሌሉያ ሲል ተሰሙታላችሁ። አሜን። ሃሌሉያ። ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ። አሜን።